አረ አረ ሰነዱ ምን እያደረግሽ ነው? እህ ምን ነው ላሚቱን ለቤት ብለሽኝ የለም እንዴት? እና ዛዲያ ዝም ብለሽ ዘለሽ ነው የምታልቢያት? እጄን እኮ ታጥቢያለሁ። እና እጅ መታጠቡ ብቻ በቂ ነው? ጡቷ መታጠብ የለባትም? አይትዬ አገሬ ግቷ እኮ ንጹህ ነው፣ እበት ነገርም አልነካትም። አየሽ ስንዱ፣ ችግርሽ እዚህ ላይ ነው። አንቺ ሁልጊዜም የኔን ወተት ብቻ ችግር አለበት እያሉ የሚመልሱት በተንኮል ነው ትያለሽ እንጂ ችግሩ የአንቺ የንጥህና ጉለት መሆኑን አልተረዳሽ። እኔም ምን ያህል እውቀቱ እንዳለሽ ለማወቅ ብዬ ነው ለቢያት ያልኩሽ። በእሱን ወተት እዚህ ላይ ገልብጭ። እንግዲህ ልብ ብለሽ ጆሮ ሰጠሽ ስሚ። ወተት ከማለብሽ በፊት እጅሽን በሳሙና በተገቢው ሁኔታ ትታጠቢያለሽ። እጅሽን ከታጠብሽ በኋላ ለብ ባለ ውሃ የላሚቱን ጡት ታጥቢያለሽ። እንደዚህ አድርገሽ ካጠብሽ በኋላ በንጡህ ፎጣ ታዳርቂያለሽ። ከዛ በኋላ በንጡህ ኩባያ ከአራቱም ጡቶቿ ላይ ትንሽ ትንሽ አልበሽ ታያለሽ። እሱም ማድረግ ደግሞ ለምን አስፈለገ? አየሽ፣ ከማለብሽ በፊት በመጀመሪያ ሁሉም ጡቶቿ ጤነኛ መሆናቸውን ማረጋገጥ አለብሽ። ድንገት አንደኛው ደም የመቀላቀል አይነት ምልክት ካሳየ ችግር እንዳለ ትረጃለሽ። ስለዚህ በአቅራቢያሽ ወደሚገኝ የእንስሳት ጤና ጣቢያ በመሄድ ላሚቷን ማሳከምና የባለሙያ ምክር በአግባቡ መተግበር ይኖርብሻል። ችግር ከሌለ ደግሞ ግቷን በሳሙና ለብ ባለ ንጹህ ውሃ ካጠብሽ በኋላ በማይዝግና ለማጥዳት በሚያመች ንጹህ የማለቢያ ዕቃ አቅርበሽ ታልቢያታለሽ። አልበሽ ከጨረሽ በኋላ ደግሞ የታለበውን ወተት በንጹህ ጨርቅ በማጥለል አሁንም ንጽህናው በተጠበቀና በማይዝግ ዕቃ አጥልለሽ ፍሪጅ ውስጥ ወይም የፀሐይ ብርሃን የማይደርስበት ቦታ ወይም ደግሞ ቀዝቃዛ ውሃ ከያዘ ሳፋ ውስጥ አስቀምጫለሽ። ከዛ በኋላ በንጽህና ያለብሽውን ወተት ወስደሽ ለገበያ ታቀርቢያለሽ። አገርዬ በማይዝግ ዕቃ ታልቢያለሽ ያልሽኝ ምን ለማለት ነው? ዝገት ያለባቸው ዕቃዎች የወተቱን ቃና ስለሚቀይሩት ደክመሽ ደክመሽ በከንቱ ያስቀርሻል። ስለዚህ ወተቱን የምታስቀምጭበት ዕቃ ንጹህና ለዝገት የማይጋለጥ መሆን ይኖርበታል። አመሰግናለሁ አገርዬ፣ ዛሬ ጠቃሚ ትምህርት ነው የሰጠሽ። ለካ እስከ ዛሬ ችግሩ የኔ ኑሯል። ከእንግዲህ ያልሽኝን ተግባራዊ አድርጌ ንጽህናው የተጠበቀ ወተት ለገበያ አቀርባለሁ፣ ከምርቱም ተጠቃሚ ሆናለሁ። ስንዱ፣ ንጽህናው የተጠበቀ ወተት የማቅረቡ ድርሻ የኛ ነው። በይ በርች።